ከግንቦት ሰባት የፍትህ የነጻነትና የዲሞክራሲ ንቅናቄ የተሰጠ መግለጫ በአማራ ህዝብ ላይ የተፈጸመ ያለው ግፍ በኢትዮጵያ ህዝብ ላይ እየተፈጸመ ያለው ግፍ አካል ነው። የወያኔ መሪዎች እነመለስ ዜናዊና ስብሐት ነጋ በ1967 ዓመተ ምህረት ለትግል ደደቢት በረሃ እንዲገቡ ያነሳሳቸውና ያሰባሰባቸው በአማራው ህዝብ ላይ ያላቸው ጥላቻና የበቀል ስሜት እንጂ የኢትዮጵያ ህዝብ በደልና ሮሮ አንገፍግፏቸው እንዳልሆነ በተለያዩ ጊዜዎች ለህዝብ ይፋ የሆኑት የወያኔ መግለጫዎችና ለረጅም ጊዜ ወያኔን የመሩት መለሰ ዜናዊና ስብሐት ነጋ በየአደባባዩ ላይ ያደረጓቸው ንግግሮች በግልጽ ያሳያሉ። እነዚህ ከወጣትነት ጊዜያቸው ጀምሮ በአማራ ህዝብ ላይ ጥርሳቸውን የነከሱ የወያኔ መስራቾች በለስ ቀንቷቸው አዲስ አበባን ከተቆጣጠሩ በኋላም ቢሆን ለአማራ ህዝብ ባህልና ታሪክ ያላቸውን ጥላቻ ከተራ ጥላቻ አልፎ በተግባር አማራውን ወደ ማጥቃት ዘመቻ አደገ እንጂ ላንድም ቀን ቀንሶ አያውቅም። የወያኔ አገዛዝ ኢትዮጵያ ውስጥ ያከበረው ወይም የኢኮኖሚና የፖለቲካ ጥቅሙን ያስጠበቀለት ብሔረሰብ ባይኖርም በግለሰብ ደረጃም ሆነ በቡድን የወያኔ ዘረኞች የአማራን ህዝብ ከተቀረሩት ኢትዮጵያውያን ወንድሞቹና እህቶቹ ነጥለው ለማጥቃትና የስነ ልቦና ዘይቤውን ለመስበር ከፍተኛ ጥረት አድርገዋል። በአጠቃላይ የወያኔ ዘረኛ ባለስልጣኖች አማራውን በተከታታይ ሲዘልፉ ቆይተዋል፣ አዋርደው አስረዋል፣ ከሀገር እንዲሰደድ አድርገዋል፣ አፈናቅለዋል፣ ገድለዋል። ለምሳሌ ወያኔ ስልጣን በያዘባቸው በመጀመሪያዎቹ 5 አመታት ውስጥ ብቻ አሶሳ፣ በደኖና አርባጉጉስ አማራ በመሆናቸው ብቻ ህፃናት፣ ሴቶችና አረጋውያን በግፍ ተገድለዋል። ባለፈው አመት በደቡብ ክልል ጉራ ፈርዳ የተባለ በሚጠራው አካባቢ ለረጅም አመታት ከአካባቢው ኢትዮጵያዊ ወገናቸው ጋር ተግባብተው ይኖሩ የነበሩ የአማራ ተወላጆች አማራ በመሆናቸው ብቻ
ለአመታት ያፈሩትን ንብረት ይዞ የሜጃ ጊዜ እንኳን ሳይሰጣቸው አከባቢውን ያለምንም ቅድመ ሁኔታ ለቀው እንዲወጡና እንዲፈናቀሉ ተደርጓል። ይሁያኔ ባለስልጣኖችና በየአከባቢው የኮለኮሏቸው ሙስሊሞቻቸው አከባቢውን በግድ እንዲለቅ የተደረገ ህግ አክባሪ ዜጋ የለም የተባረሩት ህግ የጣሱ ግለሰቦች ብቻ ናቸው በማለት አሳፋሪ ድርጊታቸውን ለመደበቅ ሲሞክሩ ታይቷል። ሆኖም ከጉራ ፍርዳና ከአከባቢው ተፈናቅለው ወደ መጣቹበት አከባቢ ተመለሱ ተብለው በየሜዳው ያለ ምግብ ውሃና መጠለያ የተበተኑ በብዙ ሺዎች የሚቆጠሩ ያማራ ተወላጆች ለወገኖቻቸውና ለዓለም አቀፉ ህብረተሰብ የደረሱልን ጩኸት ሲያስተሙ መሰንበታቸው የቅርብ ጊዜ ትዝታችን ነው። ወያኔ በዚህ በያዝነው አመት ከመጋቢት ወር መጀመሪያ ጀምሮ በአማራው ህዝብ ላይ አዲስና ሰፋ ያለ ጥቃት ዘመቻ ጀምሯል። በደቡብ የሀገራችን ክልል በጉራ ፍርዳ የጀመረውን አማራውን ንጥሎ የማጥቃትና የማንገላታት ዘመቻ አሁን ደግሞ በሰሜን ምስራቅ የሀገራችን ክፍል በቤንሻንጉል ጉሙዝ ክልል ቀጥሏል። ሰሞኑን በቤንሻንጉል ጉሙዝ ለረጅም አመታት ከአከባቢው ህብረተሰብ ጋር ተቀላቅለው ይኖሩ የነበሩ አያሌ የአማራ ተወላጆች ያፈሩትን ንብረት ለመሰብሰብ እንኳን ጊዜ ሳይሰጣቸው የኔ ብለው ከሚጠሩት የመኖሪያ ቦታቸው እንደባዳ እየተገፉ እንዲወጡ ተደርጓል። እዚህ ላይ አንድ እጅግ የሚያሳዝን ነገር ቢኖር በገዢው ፓርቲ ኢህአዴግ ውስጥ አማራን ወክላለሁ ባዩ በአደን ወያኔ በአማራ ህዝብ ላይ የሚያደርሰውን በደል ዝም ብሎ መመልከቱ ብቻ ሳይሆን ባለፈው አመት ከጉራ ፍርዳ ዘንድሮ ደግሞ ከቤንሻንጉል ጉሙዝ የተባረሩ ይወጡ ባሉ አማራዎች ላይ የተፈጸመ ባለው ወንጀል ላይ ዋና ተባባሪ መሆኑን አሳይቷል። ግንቦት 7 የፍትህ የነጻነትና የዲሞክራሲ ንቅናቄ ወያኔ በአማራው ህዝብ ላይ ያደረሰውንና በማድረስ ላይ ያለውን ይህ ነው የማይባል ግፍና መከራ ከዚህ ቀደም እንዳደረገው ሁሉ አሁንም አጥብቆ ያወግዛል። ከዚህ በተጨማሪ ወያኔ በዚህ በኢትዮጵያ አንድነትና ነጻነት የትግል ምዕራፍ ውስጥ በደም የተቀባ የቀለመ አኩሪ ታሪክ ያለውን የአማራውን ህዝብ መልሶ መላልሶ የሚያጠቃውና ይህንን ታላቅ ህዝብ ከየቦታው የሚያፈናቅለው ኢትዮጵያና ኢትዮጵያዊነትን ከአማራው ህዝብ ጋር ብቻ በማያያዝ ሀገራችንን ለማዳከምና አንዱ ኢትዮጵያዊ በሌላው ኢትዮጵያዊ ላይ የሚደርሰውን ግፍና መከራ ምናገባኝ ብሎ እንዲመለከት ለማድረግ ባለው እጅግ አደገኛ ቅድ መሰረት መሆኑን የኢትዮጵያ ህዝብ እንዲገነዘብ በጥብቅ ያሳስባል። ከዚህም በተጨማሪ በአማራው ህዝብ ላይ የተፈጸመ ባለው እጅግ አስከፊ ወንጀል በግልም ሆነ በቡድን የንጹሃንን ደም ያፈሰሳችሁ ያላችሁ ወንጀለኞችና የወንጀለኞቹ ተባባሪዎች ከያላችሁበት ታድናችሁ ለፍርድ እንድትቀርቡ ንቅናቄያችን የሚቻለውን ሁሉ ለማድረግ ያለውን ቁርጠኝነት በግልጽ እንድታውቁት ይገባል። በአማራው የደረሰው ጥቃት የሁሉም ኢትዮጵያውያን ዜጎች ጥቃት ነው እንላለን። ግንቦት 7 ይህንን አጋጣሚ በመጠቀም በግለሰብ ደረጃ የምንደሰትበት ንጻነት የምናስጠብቀው በህብረት ነውና ወያኔ ባሁኑ ጊዜ በአማራው ወገናችን ላይ የሚያደርሰውን ግፍ መከራና መፈናቀል በእያንዳንዳችን ላይ እንደደረሰ በመቁጠር ይህንን ግፍ በመፈጸም የማይሰለቸውን ዘረኛ አገዛዝ በተባበረ ህዝባዊ ትግል ከሀገራችን ለማስወገድ ለሁሉም ኢትዮጵያዊ የጋራ ትግል ጥሪ ያስተላልፋል። ግንቦት 7 የፍትህ የነጻነትና የዲሞክራሲ ንቅናቄ መጋቢት 2005 ዓመተ ምህረት ወይ አማራን ልይትን አራራው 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 ሰሰነው የሚደርሰው ወንድ ናራባራው ወራባራው ወራባራው ወራባራው
Gracias por ver el video.